ህጻናትን የአካል ብቃት እንቅስቃሴ ማሰራት በወደፊት ህይወታቸው ለሳምባ ህመም እንዳይጋለጡ ይረዳል። ልጆቻችን በህጻንነትና በታዳጊነት እድሜያቸው ላይ በቂ በሚባል ሁኔታ የአካል ብቃት የሚሰሩ ከሆነ በወደፊት ህይወታቸው በቀላሉ ለሳምባ ህመም እንደማይጋለጡ አዲስ ጥናት አመልክቷል። በአይነቱ የመጀመሪያውና ትልቁ ነው በተባለለት በዚህ ጥናትም የተመራማሪዎች ቡድን ለረጅም ጊዜ በሐሳብ ደረጃ የነበረውን የህፃናት የአካል ብቃትና የሳምባ ጤንነት ጉዳይን በእውን ማረጋገጣቸው ተገልጿል። የአውሮፓ የመተንፈሻ አካላት ጤና ማህበር ፕሬዝዳንት ቴሪ ትሮስተር በልጅነትና ታዳጊነት እድሜ የሚሰራ የአካል ብቃት እንቅስቃሴ በወቅቱ ከሚሰጠን ጤና በተጨማሪ ለወደፊት የሳምባችን ጤንነት መድህን እንደመግዛት ነው ብለዋል። ጥናቱ በ2406 ህፃናት ላይ የተሰራ ሲሆን ህፃናቱም በየእድሜያቸው ልዩነት ምን አይነት የአካል ብቃት እንቅስቃሴ እንደሚሰሩ ታይቷል። በጥናቱ ውጤትም በቂ የአካል ብቃት በመስራት ጠንካራና ጤናማ ሰውነት ያላቸው ህፃናት ሳምባቸው ከሌሎቹ በተሻለ መልኩ ጤናማ ሆኖ የተገኘ ሲሆን ወደ አዋቂነት እድሜ ሲገቡም ለሳምባቸው ጤንነት እንደሚረዳቸው ተለይቷል። በኒውዚላንድ ኦታጎ ዩኒቨርሲቲ የመተንፈሻ አካላት ስፔሻሊስት የሆኑት ፕሮፌሰር ቦብ ሃኖክስ የአካል ብቃትና የሳምባ ጤንነት በምን መልኩ እንደተገናኙ የምናውቀው ነገር የለም ይላሉ። ነገር ግን የአካል ብቃት የሚሰሩ ሰዎች ጠንካራ የመተንፈሻ አካላት ጡንቻ አላቸው፣ ይህ ደግሞ ሳምባ በቀላሉ ለህመም እንዳይጋለጥ ይረዳል ብለዋል። ህፃናት ሁሌም ጠንካራና ጤናማ እንዲሆኑ የአካል ብቃት መስራት አለባቸው የሚሉት ፕሮፌሰር ቦብ የአካል ብቃት እንቅስቃሴ በወቅቱ ለጤንነት ከሚሰጠው ጥቅም በተጨማሪ ለወደፊት ኑሯችን ጤንነትም ዋስትና እንደሆነም ያስረዳሉ።